የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች ሳምንታዊ በህይወት ቲቪ የተሰናዳ የሚቀርብላችሁ የባላደራነት ፕሮግራማችን ዛሬ ይዘንላችሁ ቀርበናል። እንግዲህ ባለፉት ተከታታይ ሳምንታት በነበሩን መሰናዶዎች እንደተደሰታችሁ ከአስተያየቶቻችሁ መረዳችለናል። ዛሬ ደግሞ አንድ እንግዳ ይዤላችሁ ቀርቤያለሁ። በዋናነት የወንጌል ባላደራነትን በተመለከተ የሳቸው ህይወት እጅግ አስተማሪ ስለሆነ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ ወንጌላዊ አቤቦ አርፊጮ ይባላሉ። ለ54 አመታት ሙሉ ጊዜያቸውን በወንጌል አገልግሎት ሰጥተው ያገለገሉ ቆይተዋል። እንግዲህ ዛሬ ከሳቸው ህይወት በርካታ ምንማርባቸው ነገሮች አሉ። እንግዲህ የዛሬው እንግዳይ የ8 ልጆችና የ19 የልጅ ልጆች አባት ናቸው። በስራ የራሳቸውን ስራ እየሰሩ ያለምንም ደሞዝ ቤተክርስቲያንን ወይም የወንጌልን ስራ በማገልገል ምሳሌ የሚሆኑ ታማኝ ባላደራ ናቸው። በመንግስት እንዲሁም ደግሞ በቤተ እምነቶች ልዩ ልዩ የአድናቆት ሽልማቶችን ተቀብለዋል። በስራ ስነ ምግባር ከመንግስት ሽልማትን ተቀብለዋል። እንግዲህ በአካባቢ ልማት ዩኒቨርሲቲዎች እንዲከፈቱ ባሉባቸው አካባቢዎች ለማህበረሰቡ ጠቃሚ የሚባሉ ማናቸውንም ነገሮች በማቅረብ ይታወቃሉ። እንግዲህ ወንጌላዊ አቤቦ ዛሬ እና ተከታታይ ቀጣዮቹን ሳምንታት እንግዳችን ሆነው የሳቸውን ትላንት ያነሳን የምንጫወት ይሆናል። አብራችሁን ቆዩ። ወንጌላዊ አቤቦ እንግዲህ ወደ ህይወት ቲቪ የባላደራነት ፕሮግራም እንግዳ ሆነው ፈቃዶን ሰጥተውን ወደዚህ ድረስ ወደ ስቱዲዮአችን ስለመጡ በአድማጭ ተመልካቾች ስም በቅድሚያ አመሰግናለሁ። እኔም እስከዚህ ጠርታችሁኝ ብዙ ቃለ መጠየቅ ለማድረግ በመጋበዛችሁ በጣም ደስ ይለኛል። እግዚአብሔር ይባርካችሁ። ወንጌላዊ አቤቦ የት አካባቢ ተወልደው አደጉ? ከምን አይነት ወላጆች ተወለዱ? እኔ እንግዲህ በ1928 ዓመተ ምህረት ጣሊያን ኢትዮጵያን በወረረ ሰዓት ለአምስት ዓመት በኢትዮጵያ ውስጥ በየቦታ መንገድ በመስራትና በተለያየ ሁኔታ ሲመላለሱ ሳሉ ወላጆችም ከዚህ አይነት ውስጥ ለውስጥ ከነበረው ከባንዳ ጥቃት ተሸሽገው ካሉበት እና ወጥተው በ1932 ጣሊያን ሲወጣ እኔ ደግሞ በ1934 ሐምሌ 21 ቀን እሁድ ማለዳ ተወለድኩ። ቤተሰቦቼ ይሁድን ይዤ በመምጣቴ አባባሌቦ አቤቦ ብሎ ሲማወጡ ከዚህ የተነሳ ደግሞ አባቴ ከኤስኤም ጋር ሲሰሩ ስለነበሩ በአምሳዎቹ ዓመት ደግሞ ቀጥታ ከአባቴ ከወላጆቼ ጋር ወደ ሻሸመኔ ኩየራ ኤስኤም ግቢ መጣሁ። ኤስኤም ግቢ አደኩ። ከዚያ የተነሳ የልጆች የሰንበት ትምህርት ሁሉ ይዛ ሲማር ነበር። በመጨረሻ እያደኩ ሲመጣ ትንሽ ጸባዬም አደገኛ ስለነበረ አባባ ከደሞ በዛ ዙሪያ ወንጌልን በሆስፒታል ዙሪያ እየሰሩ ስለነበሩ ከሰጡኝ ምስክርነት የተነሳ እኔም ወደ ጌታ መጣሁ። በአባባ ከደሞ እጅ ነው ጌታን ያገኘሁት ይያሉኝ ነው። ቅድሚያ በእሳቸው እጅ ነው። ትልቁ ልጅ ስንት አመቱ ነው? ያው ነው 50ኛውን ይዟል። በቃ በዚህ አመት ይጨምራል ማለት ነው በ50ኛው አመት። አዎ ይሄ በጣም የሚገርም ነገር ነው። በርሶ ቆመና በርሶ ሁኔታ 81 አመት የደረሱ አይመስልም። ብዙ ሰው ምንድነው የሚበሉት ነገር የተለየም ያደርጉት ነገር አለ? ሁሉ ጊዜ የእግዚአብሔር ጸጋ በውስጤም ስላለ ጭምር ይሆናል። ከዛም በተለይ ደግሞ የሥራ ወዳድ ስለሆንኩ ለተወሰነ ሰዓት እንኳን ሰዓቴን የሚጠቀምና ሥራ የሚወድ ሰው ስለሆንኩ ሁሉ ጊዜ ጠንካራ ሆኜ አለሁ። ሥራ በጣም ወዳለሁ። ያለ ሥራ መብላት ደስ አይለኝም። እንኳን ወንጌላውያን አገልግለው መጥቶ ያለ ሥራ ለቤተሰብ ሳስቡ ሲቀሩ ይሰማኛል። ምክንያቱም የመጀመሪያው ቤተ ክርስቲያን የራሳችን ቤት ስለሆነች የእኛም ቤት በብዙ አይነት መንገድ ከውድቀት ማትረፍ የእኛ እንግዲህ አደራ ነው። ስለዚህ እኔም ይህ አደራ ስላለብኝ እና ብዙ አትክልቶችን ተክላለሁ፣ ብዙ አይነት ፍራፍሬ
ይታክላለው ከዚህ የተነሳ ብዙ ጊዜ ፍራፍሬ መጣቀም አትክልትን መጣቀም ይወዳለው በተፈጥሮ ከሲጋ ይልቅ አትክልትን ነው የሚወደው ቢገርም ነው የተወሰኑ ፎቶዎችን ሰሞኑን እንዲላላይ የደቡብ ቀጠና መሪዎች 68 ያጉባኤ ላይ ሲያገለግሉ ነው የተገናኘ ነውና የተወሰኑ ፎቶዎችን አይ ነበር ሁሉም ፎቶ ላይ ይስቃሉ ምናልባት ከእድሜው ጋር የተሳሰረ ነገር ይኖረው ይሆን? ከእድሜ ጋር ሳይሆን እኔ የንጉስ ልጅ በመሆኔ ሁሌ ደስተኛ ነኝ። ምክንያቱም የምድር ንጉስ ሆነ የሰማይ ንጉስ ልጅ ነኝ። ምክንያቱም እኔ በህይወቴ ዘመን ሁሉ በቂ ደሞዝም የለኝም ቢቸገርም ከጎኔ የሚቆም አልነበረም። ሁሌ ከጎኔ ሲቆምና ማንነቴን ሲሰራ ሲቀርጽ የነበረው የእግዚአብሔር መንፈስ ስለነበረ ሁሌ ደስተኛ ነኝ። ክብሯን ተመልካቾቻችን በህይወት ቲቪ የተሰናዳ የሚቀርብላችሁ ሳምንታዊ ባላደራነት የተሰኘ ፕሮግራማችን እንደቀጠለ ነው። ዛሬ ወንጌላዊ አቤቦን የህይወት ተሞክሯቸውን ታማኝ ባላደራ ሆነው ያለፉባቸውን የሳቸውን ትላንት እያነሳን ለዛሬዎቹ ባላደራዎች ትምህርት የምናቀርብበት የህይወት ምስክርነታቸውን ያቀርብን ነው የምንገኘው። እንግዲህ ጅምር ላይ እንደሰማችሁት ወንጌላዊ አቤቦ የ81 ዓመት ባለጸጋ ናቸው። በአገራችን 80 ዓመት ሲጠጋ ሰዎች ያጎነብሳሉ በትር ወይም ከዘራ ይጠቀማሉ አይናቸው ማየት ያቀተዋል እግራቸው መራመድ ይቸግረዋል ላንቃቸው መላሳቸው እንኳን ሐሳባቸውን ትዝብታቸውን ታሪካቸውን መናገር ይቸግራቸዋል። ወንጌላዊ አቤቦ ግን እንዳያችሁት ገና የ60 ዓመት ወይም የ50ዎቹ ጎልማሳ አይነት ይዘት ላይ ነው የሚገኙት። በጣም የሚገርም ነው። ክብሯን ተመልካቾች ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። በጣም የሚገራርሙ በርካታ ነገሮች ከሳቸው አንደበት ወይም ምስክርነት የምንሰማ ነው የሚሆነው። ምርጫችሁን ከኛ ጋር አድርጉ። የሚገርም ነው። ወንጌላዊ ሀቤቦ በልጅነታቸው ምን አይነት ልጅ ምን አይነት ወጣት ነበሩ? ወደ አገልግሎት ከመምጣቴ በፊት ተደባዳቢና ቀማኛ ነበርኩ። አባባ ከሚሶ ምስክርነት ለኔ ሲሰጡ ድሮ የኔም ስም ኮሊሶ ነበር አንተም ለአባቲ ኮሊሶ ነህ አስቸጋሪ ነህ ግን ወደ ጌታ ቤትመጣ ይሄ ጸባይ ሁሉ ይቀየራል ሲላሉ ልክ ነው ጌታን ካገኘው ሰዓት ጀምሮ ተቀይሯል ጸባይ ጌታን የሚወድና ለሰው ትሁት በቀለሶ የሚሞት ሰው መሆን ጀመርኩ። እግዚአብሔር በልቤ ውስጥ የቃሉን እውነት ያፈሰሰና በቃሉ እውነት ውስጥ ያሳደገኝ ወደ ራሱ ከፍታ ያው እስከዛሬ ደረጃ በደረጃ አምጥቶኛል። ይህ በመሆኑ እግዚአብሔርን በጣም ነው ከልቤ የሚያመሰግነው። ደግሞ እግዚአብሔር በተከለበት ቦታ መቆየት ትልቅ ዋጋ አለው። በዛሬ ጊዜ ሰዎች ትንሽ ነገር ሲጎላቸውና ወይም ደሞዝ ሲያንስ ወይም ደሞዝ ሲጠፋ ከተከሉበት ተነቅለው ወደ ሌላ ቤተክርስቲያንም ለመሄድ ያስባሉ። እኔ በበኩሌ በኔ እይታና በኔ አስተሳሰብ ያ ትክክል አይደለም እላለሁ። ሰው እግዚአብሔርን ከጠራው እግዚአብሔር አይጠልምና እኔ ከሰራውና እኔ ተንቀሳቃሽ ከሆንኩ እግዚአብሔር ሰው ከሚሰጠኝ ይልቅ በኔው እኔን የሚያኖር አምላክ መሆኑን ስለተረዳው ሌሎችም ደግሞ ልክ እንደዚሁ ሰው መጠበቅ ተተው ራሳቸው በደምሚገባ ተንቀሳቅሰው ቤታቸውን መሸከም የልጅ አደራ የቤት አደራ የባለቤታቸውን አደራ የቤታቸውን የሚመጣ የእንግዳ አደራ ያዙትን ረዘዙትን አጠቃላይ የኑሯቸውን አደራ ሁሉ በሚገባ የሚወጡ ከሆነ እግዚአብሔር ከጎናቸው ይሰለፋል። እግዚአብሔር ደግሞ ልዩ አይነት ለውጥና እድገት ይሰጣቸዋል ብዬ አምናለሁ። አይኖ ወንጌላዊ አቤቦ ምን ተምረዋል? የትምህርት ህይወታቸው ምን ይመስል ነበር? እስከ ስንት ተምረዋል? ያው እኔ ያው ተምራለሁ መጀመሪያ ኤስኤም ኩየራ ላይ እስከ 8 ከተማርኩ በኋላ ሻሽመኔ ሁለተኛ ደረጃ ላይ ትምህርቴን ሲከታተል ነበር። ያንን እየተማርኩ በቃ ይከታተል ስለነበረ እና ስራም እየሰራው ያኔ ሙሉ ቀን አይደለም ግማሽ ቀን ስለምንማር በዚህ አይነት ሁኔታ በጣም እግዚአብሔር ረዳኝ። ከአንድ እስከ 8 ሙሉ ቀን ነው የምንማረው። ከ8 በላይ ያለውን ግማሽ ቀን ስለምንማር በደንብ አጠና ነበር በደንብ ይከታተል ነበር ስራም በደንብ ይሰራ ነበር። እና ለወላጆች ይታዘዛሉ ከሚባል ልጅ የመጀመሪያው ነበርኩ። በጣም ይታዘዛሉ አባቴን በጣም ይሰራሉ
አባቴ በጣም የሥራ ሰው ስለነበሩ እኔም ከሳቸው ትልቅ የሥራን ሥራ ለሰው ልጅ መሰረት እንደሆነ ለሰው ልጅ ሥራ ሞሶሶ እንደሆነ የተማርኩ ከአባቴ ነው። ከዚህ የተነሳ እኔም በቃ ሥራ የሚያዋጣ ህይወትን የሚያኖር መሆኑን ተረዳሁ። ለዛ ነው እንደው በወጣትነት ሚጸጽቶ ተግባር ወይም እንደዚህ ማድረግ አልነበረብኝም የሚሉት ለወጣቱ ትምርት የሚሆን ነገር ምን አለ? እንደው ከድካሙ በወጣትነት ከነበረ ወድካም በወጣትነት ጊዜ ኃይለኛ ስለነበርኩ ብዙን ጊዜ ሰውን እደበድባለሁ። አይን እስከምጠፋ እግሪም እስከምሰበር ብዙ አይነት ወንጀሎችን እሰራ ነበር። ያ ደግሞ ከዚህ የተነሳ አባቴ ብዙ ጊዜ ካሳ ይከፍሉ ነበር። እኔ ከምሰራው ወንጀል የተነሳ ካሳ ይከፍሉ ነበር። በጣም ይቸገሩ ነበር። እንግዲህ ልጅ ስለሆንኩ ምንም ማድረግ ስላልቻሉ ሁሌ ይመክሩ ነበር። ያዝኑ የሚበሳጩ ነበር። እግዚአብሔር ግን በአባባኬ ደግሞ በኩል ሆኖ ያን በኔ ላይ ያለውን አበሳ ሁሉ አጠበልኝ። ሰው መሆኑን ጀመርኩ። የለውጡ ምክንያት እንደው በአንድ ጊዜ መለወጥ ይከብዳል። ዛሬም ብዙ ወጣቶች በጓደኛ ተጽኖ አንድ ቀን ሁለት ቀን በገጠማቸው ነገር ተበሳጭተው በኑሮ ምክንያት በወላጆች ያስተዳደግ ክፍተት ምክንያት ተከራይ ጎረቤት ውሎ ልዩ ልዩ ፈተናዎች ማይፈልጓቸው ነገር ውስጥ እንዲገቡ ያ ደግሞ መታወቂያቸው ሆኖ እንዲያድግ ምክንያት ይሆናል። እና እነኚህ ወጣቶች ከርሶ መለወጥ እንዲማሩ እንዲለወጡ ምክንያት ከሆኑ ነገሮች እንግዲህ አንደኛው የወንጌላዊ ኬዳሞ የአባባ ወንጌላዊ ኬዳሞ የሳቸው ምክርና ትምህርት እንደሆነ ነግረውናል። ሌላ በግሎ ያደርጉ የነበረ ነገር ምንድን ነበር እንዲለወጡ ይረዳው? እኔ ወጣቶች እንዲለወጡ ብዙ ቦታ ትልቅ ተምሳሌት እያደረግኩ ነው። እማክራቸዋለሁ ለሰው ልጅ ስራ እንጂ ሌላ ነገር ለሰው ልጅ ምንም መንግስትም እርግጥ ነው ያስተዳድራል፣ ምንም ያደርጋል፣ እግዚአብሔርም ጤናችን ይጠብቃል። ግን ስጦታን የበለጠ አግኝተን ልባችን አርፎ የሚኖረው እኛ ስንሰራ እንደሆነ አስተምራቸዋለሁ። እኛ የሰራነው ስራ እኛን እንደሚያሳርፍ ከሰው የምንጠብቅ ነገር ሁሉ ሊያሳርፈን ይችላል። ከእግዚአብሔር የምንጠብቅና የምንሰራው ስራ ልባችንን ያሳርፋል። እግዚአብሔርን እንድናሳዝን አይፈቅድም ውስጣችን። ምክንያቱም እግዚአብሔር ጤና ሰጠና ጤና በገንዘብ አይገኝም። እግዚአብሔር ሰላም ሰጠና ሰላም በገንዘብ አይገኝም። እግዚአብሔር እረኛችን ሆኖ ጠበቀና ታዲያ ማን ይጠብቀን? እሱ ከጠበቀን በቂያችን ነው። ከዚህ የተነሳ ብዙዎችን ጤንነት ራሱ ትልቅ ገንዘብ መሆኑን እና የእግዚአብሔር ጥበቃ ራሱ ትልቅ ገንዘብ መሆኑን እና አውቀን እኛም ደግሞ ማንንም ሳናሳዝን መንግስትንም ሳናሳዝን ወላጅንም ሳናሳዝን እኛው ሰርተን ለሌሎች መደገፍ የምንችል ስንሆን እግዚአብሔር እጅግ ይባርከናል ብዬ አስባለሁ። በእኔ የእናንተ ዘመን ወጣቶች እንዴት ነበሩ? እስቲ የዘንድሮውና የዛን ትንሽ አነጻጽረው እንደው ቢያሳዩን ጥሩ ነው። በጣም ንቁ ነዎት። በ81 ዓመት እንደዚህ የሚናገሩ ኢትዮጵያውያን አባቶች ብዙ ሊኖሩን አይችሉም። እና እንደው ቢነግሩን እንደው የሚታዘቡትንም ቢሆን ብለው የሚመኙትንም የእናንተና የአሁኑን ዘመን ወጣት አነጻጽሮ እንደው ትንሽ ነገር ቢጨምሩልን። እንግዲህ መቼም ዘመኑን የሰጠ እግዚአብሔር ነው እና ይህ ዘመን ደግሞ የቴክኖሎጂ ዘመን ስለሆነ በእኛ ዘመን ብዙም ቴክኖሎጂ የለም። ይሁን እንጂ ቴክኖሎጂ ባይኖር ፈርሃ እግዚአብሔር አለ። በእኛ ዘመን ወጣት እግዚአብሔርን ይፈራል፣ ታላቅን ይፈራል እና ሁሉን ያከብራል። እንደገና መስራት እንደሚገባ የተረዳ ትውልድ ነው ያን የነበረው ወጣት። ስለዚህ ይሰራል፣ ለወላጅ ይታዘዛል። እንደገና ያለ ወላጅ ፈቃድና ያለ ወላጅ ምክር የፈለገውን ማድረግ አይችልም። የአሁኑ ወጣት ግን ብዙን ጊዜ እኔ ብዙ ቦታ ምክር እየሰጠው ትምህርትም እየሰጠው ነኝ። ምክንያቱም ታላቅን አከብሩም ትምህርት ቤት ማምርን እኛ በእኛ ዘመን ማምርን ልክ ከአባት በላይ ነው የምናከብር። ከዚህ የተነሳ ማምራችን ባለፈ መንገድ እንኳን አናልፍም። ስለዚህ ማምራችን እንኳን ሊገርፈን ፈልጎ ሂድ አርጩሜ አምጣ ካለ 5-6 አርጩሜ ቆርጠን ለመገረፍ እናመጣለን፣ እንታዘዛለን። የአሁኑ ወጣት ግን መምህር ቢደበድብ እንኳን ወላጅ ይዞ መጥቶ ደበደበኝ ብሎ የሌለ ወንጀል ሁሉ ጨማምሮ በወላጅና በመምህር መካከል ክፍተት እንዲኖር ያደርጋል። ከዚህ የተነሳ ብዙውን ጊዜ መምህራን ልጆቻቸው በወላጆች ላይ የሌለን ጨምሮ ስለምናገሩ
ይናገሩ እና ብዙ መምከርም አይፈልጉም አስተማሪዎች ብዙም ደግሞ ማስተማርም አይፈልጉም መምከርም አይፈልጉም ለምን እና ያሁኑ ትውልድ ያው ትንሽ ነገር እንኳን ቢቆጣቸው ምክር ቢሰጡም ወደ ሌላ ስለሚያዞሩ ወይም በቃላት ስለሚተርቧቸው እና በየዘመናዊነት አነጋገር በመናገር ስለሚያሳዝናቸው ብዙ ማምራን ራሳቸውን ከመጠበቅ የተነሳ እና ብዙን ጊዜ እንደጥንቱ ማምራን ብዙ የምክር ነገር አይሰጡም ምክንያቱም ልጆች ቁም ነገር ከሌለ ማምሩ ምንም ማድረግ አይችልም ስለዚህ አሁን ደግሞ ቁም ነገር የከለከለው ትልቁ ነገር እኔ በብዙ እይታ ሳይ ሞባይል ሁሌ መጎርጎር ይሄ ለልጆች ትልቅ እንቅፋት ሆኗል ሁለተኛ ፊልም ቤት ሁሌ መሯሯጥ ለልጆች ትልቅ እንቅፋት ሆኗል ፊልም ቤት የሚሰጠው የፊልም ሂደት በጣም ወንጀልን መምታትን መዝረፍን መቀማትን ወንጀልን የሚያስተምር ነው እና ከዛ ተምሮ ብዙ እንኳን የሚያውቃቸው የአገልጋይ ልጆች በዚህ የተሳተፉትን አውቃቸዋለሁ ይህን ከማየት የተነሳ ስለዚህ ቴክኖሎጂ በአንድ በኩል ጥሩ ሆኖ በሌላ በኩል በጣም ጎጂ ሆኗል ስለዚህ ይህን ደግሞ ያሁኑ የዘመኑ ወጣትን በማወቅ ለስልኩም ቢሆን ጊዜ መስጠት እና ለፊልምም ቢሆን ጊዜ ፊልሙ የሚጠቅመኝ ምንድነው ከዚህ በማየት ምን አተርፋለሁ ሞባይልንም ያለ ከጊዜም ያለ ጊዜ ዝም ብዬ ውስጡን መጎርጎር ለኔ ምን ፋይዳ ይሰጠኛል የሚል ሚዛናዊ እይታ ነው በህይወታቸው ማስቀመጥ ያስፈልጋል ሚዛናዊ እይታ በውስጣቸው ካለ የሚጠቅመውን ወስዳሉ የማይጠቅመውን ይጥላሉ ከዚህ የተነሳ መልካም ወጣት ወደ መሆን ደረጃ ይመጣሉ ብዬ አስባለሁ ይገርም ነው ወንጌላዊ ሀቢቦ እንግዲህ እግዚአብሔር በረዳው መጠን ከ54 አመት በላይ በወንጌል አገልግሎት አሳልፈዋል ከዛ በፊት የነበረው 67 አመት ከተጨመረው ከ60 አመት በላይ በአገልግሎት የዝማሬ አገልግሎት ያገለግሉ እንደነበረ ሰምቻለሁ ወደ ቤተሰቡ እንምጣ 8 ልጆች 19 የልጅ ልጆች እንዳሉት ሰምቻለሁ ልጅን እንዴት ነበር የሚያሳድጉት? ልጆቹ የት የደረሱ? ብዙ ጊዜ አገልጋዮች ልጆች ጥሩ ቦታ ደረሱ ተብሎ በጥቂቱ የሚወራ አለ ግን በአመዛኙ የሚባለውን ያህል አይደለም የእርሶን ስሰማ ደግሞ ከዚህ የተለየ ሆኗልና እስቲ አካፍሉን እንደ ቤተሰብ ባላደራ ወላጅ አባት እናት እንዴት ነው ልጆቻችሁን ያሳደጋችሁት? የትስ ደረሱላችሁ? የኛ የጋብቻም ሂደቱ በጣም አስደናቂ ነው። እኔም ባለቤቴን አላየኋትም አልመረጥኳትም እሷም አላየችኝ አልመረጠችኝም። ግን የሷ አባትና የኔ አባት በጣም ወዳጆች ስለነበሩ እኔም ለአባቴ ታላቅ እሷም ለአባቷ ታላቅ ስለነበረች እኔም ለሌላ አልሰጥም እኔም የኔም ልጅ ከሌላ ጋር አገባም ተባብለው ቃል ገብቶ ስለነበሩ በሁለቱ ስምም ነው ጋብቻችንም የፈጸም በወላጆቻችን አልተያየንም አልተወያየንም ምንም አላልንም ግን በጣም የሚገርም ነገር ቢኖር እነኚህ ሁለቱም አባቶች በጣም ትሁታን ስለነበሩ በነሱ ቴትና በኩል የእግዚአብሔር መንፈስ አልፎ የኛን የሁለታችንን ጋብቻ አሰማምሮን አንድ ቀን ሳንጣላ አንድ ቀን ሳንቀያየም አንድ ቀን እና ተጣልተን ሽምግልና ጠርተንም አናውቅም በቤታችን እግዚአብሔር እንኳን ቢንጋጭ ወደ ሁለታችን በቀልድ ወደ እንሳሳቃለን እንጫወታለን ከዚህ የተነሳ እግዚአብሔር የመጀመሪያ ልጃችንን ከብዙ ተጋብተን ወደ 3 አመት ከመናምን ከቆየን በኋላ ነው ልጅ ሰጠን ለስንት አመት ብር ተጋባን 66 ተጋባን እና ከዛ በኋላ 69 ላይ ነው ልጅ ያገኘን 69 ላይ ነሐሴ ላይ ነው ልጅ ያገኘን ከዚህ ወዲህ ነው እግዚአብሔር እያሳደገ ልጆችንም እየጨመረ መጣ እኔ እንግዲህ በዚህ ላይ ደግሞ በመጽሐፍ ቅዱስ ትምህርት እንዲበረታም ባለቤቴ ከጎኔ ቆማ መጽሐፍ ቅዱስንም ተምሬ ሲማርም ልጆችን ልክ ከአባት በላይ ባለቤቴ በጣም ጎበዝ ስለነበረች በቃ ባላሌ ቦታ ባይሆነ ቦታ በማይጠቅም ቦታ እንዲውሉ አትፈቅድም ከዚህ የተነሳ ሁሌ ትከታተል ነበር እኔም ስመጣ ደግሞ እንዴት ነው ልጆች ጥሩ የተከታተልቻቸው ነው አሁን እንደገና ከክፉ ልጆች ጋር እንዳይውሉ አደራ እያልኩ ብዙ ጊዜ ሲወጣም ሲገባ
ده أنتم باللبس اللي إنهم زي يسالي كوياك من هيل إقطع ترى له تلاش كزي تناسالي جو تشات لو إنجيل تلاقي يبغو تاسيهدو ما نتكلم إنه إنجدي لو إنجيل بوطاو كترولو أدرانو ملول السو السوام رغم بتأم ثام ما إنسلنا برش أدرانو تبكا بكبت أم ملي جو تشيني بس نسراتي زاد شوالش إنهم سمعت أبزون كذي السو يأشتدا قدوغو هنيتا لنهم شكيمونو التايم ሁሌ ሲወጣ ሲገባ ደስ ይለኝ ነበር ከዚህ የተነሳ ልጆች ከተንሽነታቸው ስራይ እየተማሩ ነው ያደጉ ስራይ እየተማሩ ስለአደጉ ሁሉም የስራ ወዳዶች ናቸው ሁሉም ስራ ስለሚወዱ ዛሬ ለኔም ትልቅ ጥቅም ሆነዋል እና በዛም ላይ ደግሞ እኔ በደርግ ጊዜ ሰባ አሁን ልጅም እየወለድን ወደ 78 ሲንደርስ 78 ላይ አራተኛ ልጃችን 78 ላይ ነው ተወለደው 78 ላይ ሲወለድ ያኔ መንደር ምስራታ ነበር መንደር ምስራታ ጊዜ ልጃችን ሲወለድ እኛም ደግሞ ገጠር ነበርን ከገጠር ከተማ 01 ኩየራ ገባን ስለዚህ ልጆቻችን በዚህ አይነት ሁኔታ እግዚአብሔር በጥበብ ያሳደገ በጥበብ ያሳደገ ዛሬን አድርሶ ሁሉም ዛሬ ቆም ነገር ቦታ ደርሷል ሁሉም ስራ አላቸው እንኳን ስራ የሌላቸው ስራ ፈጥሮ ይሰራሉ እንጂ በቃ ስራ የለንም ብሎ አያውቁ ምክንያቱም እኔ እንዴት እንደምሰራ ስለሚያውቁ እነሱም ስራ መፍጠር ያውቃሉ ስራ መፍጠሩ ይኖራሉ ራሳቸውን ይችላሉ ከተመጽዋችነት ራሳቸውን ያገለሉ ልጆች ናቸው ያሉኝ ሚገርም ነው እንግዲህ ልጆች ከወላጆቻቸው ይማራሉ የመጀመሪያው ትምህርት ቤት ቤተሰብ ነውና ከዛ ነው ማህበረሰብ ይያለ የሚሄደውና ከናንተ ብዙ ነገር እንደተማሩ የናንተ ተጽኖ እንዳለባቸው አንዱ የሥራ ባህላችሁ የሥራ ስነ ምግባራችሁ ነው ቋንቋ እንኳን የቋንቋ ባህልን ሳይቀር እንኳን ልጆቻችሁ እንደወረሱ ሰምቻለሁና እስኪ የት የት ደረሱ ስለ ልጆቹ አሁን ምን ይሰራሉ ምን ደረጃ ላይ ነው ያሉት ልጆቹ ሁለቱ ልጆቹ ትልቁ ያው ጤና መኮንን ነው ህክምና ዘርፍ ነው ስራው ስለዚህ ይሄ ልጅ ቀጥታ መደወላቡ ዩኒቨርሲቲ ሰራ ነበር ከዛ ደግሞ ቦረና ዩኒቨርሲቲ ያው እኔም ከሽማግሌዎች ጋር ብዙን ጊዜ ሐሳብ በመስጠት ዩኒቨርሲቲ በቦረና መከፈት አለበት በሚል ሐሳብ ደጋፊ ስለነበርኩ ልጆችም ከልጆችም አንዱ አሁን ሌክቸር የሆነው ተልተሌላ ማምር በነበረ ጊዜ በጣም ተወዳጅ ማምር ስለነበረ ከዛም ደግሞ ማስተርሱን ሲጨርስ ቀጥታ ሄዶ የአርባ ምንጭ ማለት ታች ወዳለ ወደ ጂንካ ዩኒቨርሲቲ ሄዶ ሲያስተምር የቦረና ዩኒቨርሲቲ እንደተከፈተ ቀጥታ ጠየቁኝ እንድመጣ ልክ ጠራው ተመጣ የመደወላቡ መጣ ሁለቱ ቦረና ዩኒቨርሲቲ ሰራሉ ሌሎች ሁለቱ ሶስቱ በተለያየ ንጆ ሰራሉ አንዱ ነጋዴ ነው ሌላው ደግሞ የራሱን ስራ ይሰራል ራሱን የቻለ ነው አው የመጨረሻ ልጃችን ነው 7ኛ ተማሪ ሆነዋለሁ ሁሉም ራሳቸውን ይችላል እኔ ከኔ የምጠብቆ ነገር የለም እኔም ከነሱ አልፈልግም ስለዚህ እግዚአብሔር በሁሉም አይቶን ሁሉም ረቱን ደግፎን አቆሞናል ወንጌላዊ ሀበቦ ወደ 30 የሚደርሱ ቋንቋ ተናጋሪ ናቸው የሁልሽ ቋንቋ ተናጋሪ የሚል ቅጽል ስም ተሰጥቶታል የሚል ነገር ሰምቻለሁ እነት ነው 30 ቋንቋ ይናገራሉ አዎ ከዛም በላይ እኮ ይሰማሉ ነገር ግን ይናገራሉ አሁን ደግሞ 19ን በደንብ አርጌ ይችላሉ ቢያስፈልግ አስተምራለሁ 19 ቋንቋ ማድመጥ መናገር መጻፍ ይችላሉ ማስተማር ይችላሉ ይችላሉ ይህ የእግዚአብሔር ስጦታ ነው ከኔ ሆነ ምንም የለም ምክንያቱም እኔ በወንጌል ብዙ ብሔረሰቦችን ስለዳሰስኩ ያው የቆየባቸውን ብሔረሰቦች ቋንቋ ሁሉ እግዚአብሔር አስችሎኛል ይሄ ነው ምንድን ነው እስቲ ይሄ በጣም የሚገርም ነገር ነው ብዙ ሰዎች ከ30 በላይ ነው ይላሉና እርሶ እንግዲህ የክብር ዶክትሬት ሊያገኙ አንዳንድ እንቅስቃሴዎች እንዳለ ሰምቻለሁ ያ ቲም በሚያደርገው እንትን ወደ 28 ቋንቋና ከዛ በላይ የሚል የተጣራ እንዲሁም ደግሞ 19ኙ በትክክል ማንበብ መጻፍ መናገር የሚችሉት እንደሆነ ይሄንን ነገር ሰምቻለሁና ምንድነው ምክንያቱ ምንድነው ሚስጥሩ ምክንያቱ የእግዚአብሔር ቃል ሐዋርያት በአንድ ቦታ ተሰብስበው በነበሩ በባለ 50 ጊዜ በተለያዩ ሊሳኖች ተናገሩ ይላል እኔም ደግሞ እግዚአብሔር የኔን ያለውን ቋንቋ እንደ ሊሳን ሲሰጠኝ ለአገልግሎት እንደሰጠኝ አምናለሁ
አሁን እኔ እውቀቴ ሆኖ ሳይሆን እግዚአብሔር ለራሱ አገልግሎት ሰጠኝ ብዬ ነው የሚያምነው። አይሄ ነው እንደ ሊሳን ሰጠኝ ብዬ ነው የሚያምነው። እስቲ በሁለት ቋንቋ ለአድማጭ ተመልካቾች ወላጆች ለወላጆች በሁለት ቋንቋ የምክር ቃል ብዙም ለማናገር ይችላልው ግን በገደኦኛና በአማሮኛ ሊናገር ሌላ የአገር ውስጥ አሁን ቲቪን ሲያዩ እንዲሰሙ ስለዚህ እና ነጋንግንግ ቱርቲን የተነት ይዘው ድናኪ ማንጂ ዱቺንግ ማገኒ እስጣኦሴ ሉሞጣ ኦራንና ሉሞጣና ሀፉ ማገኒ መንፈስ ቁልጭ ከና ከሰከተ ሉሞጣ ያኔ ባርሲሳካ ሉሞጣ ያኔ ማንጃ ገንሺሻካ ማገኖ ከዴጣ አኖና ለቅነከተ ሐሸነ በራ ማገኒጣ ሁጀግደ ጎንግቲና ጀባቲናሻ አኖና ጎርሰዋንንተና ማገኒ ኦሴ ኢሲካ ሃሮጣ ያኔ ባርሲሳካ ማገኖ ከዴጣ እገንዲናሻተንተና ማገኖ አብዴክ ማንጂ ኢባባን ማገኖ አብዴክ ማንጂ ኡዱማ ጋታባን ተና አኖና ጀባተ በወላይትኛ በወላይትኛ እንደው የህይወት ቲቪ ለረጅም ጊዜ ስትጸልዩ የቆየ ቲቪ ነው። ያ በመከፈቱም እንዲሁም ደግሞ ቤተሰብን ልጅን ልጅ አስተዳደግን በተመለከተ እርሶ ወልደው አሳድገው ለቁም ነገር አብቅተዋል። የቤተሰብ የወላጅነት ባላደራውን ተወጥተዋል። ብዙዎቹ ተሸላሚዎች ናቸው። ብዙዎቹ በጣም በትልቅ ማዕረግ ውስጥ ነው ያሉት። ጌታን ያገለገሉም ልጆቹን አገልግለዋል፣ አንጸዋል። ዛሬ ልጆቹ የተገለገሉ ልጆቹ ለማህበረሰቡ ጠቃሚ አገልጋይ ልጆች ሆነዋል። በዚህ ደግሞ በስተርጅና ምንም ከነሱ እስከማይፈልጉ ድረስ እግዚአብሔር የተባረኩ አድርጓቸዋል። ቢባረኩም እርሱ አይፈልጉም። በወላይታ አካባቢ ላሉ ቅዱሳን በሙሉ በወላይትኛ እንግዲህ ጎፋን፣ አርባ ምንጭን፣ ባስኬቶን፣ መሎን፣ ገሊላን ብዙ አካባቢን የኩሽ ቋንቋ ተናጋሪዎች አድሬስ ሊያደርግ ይችላል እና እስቲ በወላይትኛ መልእክት አስተላልፉ። ሀይ ሀቲቢያ ህይወቴ ቲቢያ እንተ በአናው ኮያ ጌቴ ውባይካ ጦሳ ሱንታን ኡባይካ ሐሹ ሰሮዴታ ሐሹ ኢንቴ ካሴ ወዴ ጦሳ ወሲን ናጊን ጦሲ ሀቲቢያ ዶይዲ ሚዶግሸታ ኢንቴ ኡባይካ ጋላቲቴ አይሲጊን ታኒ ጎዳ ኢየሱስ አስኦተናው ደንዲጎ ሀፔ ጋላን ደንዲዲ ኢየሱስ ይደረ ኦጋንተና ማዲዲ ኢንተናቶካ ሰሮ ኦጋን ዲቺዲ ተናካ አባ አገልጋያ ወቲዲ ታ አስ ዲአዳ ኢካተናረ ዴይን ታን ደሮባ ኢየሱስ አራ ኦተናው ተናቶ ኮባ ኢየሱስ ይደሮ በአያና ረዲቺዲ በአያና ጊዶን ኩንቲዲ ኤታካ ዲቾ ግሸታው ኤታካ ተማሪዲ ኦሶ ኦሶ ኢቂዲ ባሁብ አንዳንደዶ ግሸታው ኢንቴካ ኢንተናቱስ ወሲዲ ጦሲ እና ጦሳን ዲዮ አሰናቱ ኢየገና ደምባን ኦሌና ሄጋግ ደው ግሸታው ኢንተ ኡባካ ኢንተናቱ አስካ ዱ ኡባወደ ጦሶ ወሲዲ እና ዞረቴታን ኦሳቃላ ተማሪሲን አይባኮነ ኦራቶ ኦሮታ ኦጋን ኢንተናቱ ዞራን ኦይቂያ ግድግድኮ ኦጋ ኢንተ በሳጋ ግድግድኮ ኢንተ ኦናቱ ኢታ ኦጋ ቦኮና ኢታ ባኦቶኮና ኦሶስ ደንዶሶና እቲ ዲጭዲካ ኢንተ ደረውባ ኢንተ ኢትዮጵያ ኦባ ዲቻናው ግዲዮ ገውባ ኢንተ ኢሪዲ ኢንተ ኦናቱ ዞሪቴ ኤታራ ካደኢቴ ኤታራ ሃኮፒቴ አይሲጊን ኢንተ ሃጦሲ ኑናራ ሃኪኮ ኑኑ ውለናው ደንደስ ኢንተካ ኢንተ ጦ ናቶፕ ሃኪን ኢንተናቱ ውለናው ደንደሶና ይጋ ግሻው ግሻታው ኡባወደ ኢንተናቱ አፔ ሃከናን ኢንተናቱ አዞሪዮጌ ጦሳቃላን ኢንተ ዞሪዮጌ ደሮሌው ግደው ግሻታው ኢንተናቱ ሎይቲ ዲኦይቂቴ ጋስ ሚገርም ነው። ልጆቹም የቋንቋ ባለቤት ተዳጋሪ እንደሆኑ ሰምቻለሁ። እንደው የመጨረሻው ልጅ ስንት ቋንቋ ይናገራል? ትልልቆቹ ምን ያህል ቋንቋ ይናገራሉ? ትልልቆቹ 11 የሚችል አለ፣ 6 አዎ 6 የሚችል አለ፣ 4 የሚችል አለ፣ 5 የሚችል አለ። ባለቤቴ 5 ትችላለች። የመጨረሻ ልጅ 4 ይችላል። ሌሎች ከ6 በላይ ይችላሉ ሁሉ።
እንደዛ ነው ያም እንግዲህ የእግዚአብሔር ስጦታ ነው አዎ ስጦታ ምክንያቱም ይሄን ባለቤቴ መቻለች ልጆቼ መቻሉ ብዙ ቤቴ ከዚህ በፊት ሻሽመኔ ነበረው ቤት ሆስፒታል ጥግ ስለነበረ ብዙ በረሰብ የሆኑ ሰዎች ሐኪም ቤት ሲመጡኛ ቤቴ ያርፋሉ ከዚህ የተነሳ ባለቤቴ ታነጋግራለች ቡናም ሲታፈላ ምግብም ሲታዘጋጅ ታነጋግራለች ሰፈርም ትነጋግራለች በዚህ አይነት ሁኔታ ቋንቋ በቀለኛ ቋንቋን አንንቅም ለምን እንኳን እግዚአብሔር ቢያስተምረን የወፍ ቋንቋ ቢነውቅ እንላለን ምክንያቱም ቋንቋን ማወቅ እድገት ነው ቋንቋን ማወቅ ክብር ነው ቋንቋን ማወቅ መግባባት ነው ቋንቋን ማወቅ መተሳሰር ነው ስለዚህ ቋንቋን ማወቅ ትልቅ እድል እንደሆነ በዚህ ተገንዝቤያለሁ ቤት ውስጥ በተለያየ ቋንቋዎች ተነጋግራለሁ መፈለግ ነው በፈለግነው ፕሮግራም ላይ እንዘምራለን ዛሬ ሲዳሚኛ ብንዘምር ነገ ጌዴኛ ተነጎዳ ሀዲየኛ ከምባትኛ በሁሉም ቋንቋ ነው በአማሮኛ በቡርጂኛ በፈለግነው እንዘምራለን በክስዋሊም እንዘምራለን ቢገርም ነው ቀድሞ ዘማሪ እንደነበሩ የሙሉ ጊዜ የወንጌል አገልግሎት ከመጀመሩ በፊት ዘማሪ እንደነበሩ ነግረውኛልና እንደው እስቲ በሲዳሚኛ አንድ መዝሙር ካላስቸገርኩ ቀለል ያለ በሲዳሚኛ አሶ ቶሪራ ኩሌ ሞሪ ወልርዲኖይ አቡ ሞሪ ኩኔቲ ኩኔቲ አዲ ወያ ገላታ ጋርጥሎይ ናዝሬት ኢየሱሳ አሶ ቶሪራ ኩሌ ሞሪ ወልርዲኖይ አቤ ሞሪ ኩኔቲ ኩኔቲ አዲ ወያ ገላታ ጋርጥሎይ ናዝሬት ኢየሱሳ